سلام تنستلن يا زينة وجاسات ليدرسنال زينة وتندمو ودنانتي مدرسهو تالتفوني عبراتون كويو لا بورنا يات سبا سبو دقاف لا هلوم تاقو جوش تدراش بهون ملكون دي سراج تتأيك بات لا يوغلا سبوش سم بتكفتو يا بانك اكاونتوشنا با يا اكبابيو بابا قوفك عدنيو تسبا سبو غنزب غلس انجنتنا تتأيك انت بال لبت ملكو دقاف لا يموال ندال لبت يا تلايو يا برسب كفلوش تأيكوال باقو دوزريا تجمعي اللن بركاتا غلسبوچنا تقوامات ببورنا بدرق لتغدو وغنوچ يميول دغاف بغنزبنا بعينت يلهغسو يگنيالو كتسبسبو دغاف مكاكلم يتوسنو لمغب فجوتانا لانسسات منو يميول دغاف ود بورنا تغوزوال هونوم ابزانياو دغاف يتوسنو بوتاوچ لاي بچا اندتكماچا كسفراو يميوطو مرجاوچ يتقمالو يمبتليم بغتر قبلوچ يالوتن تغوجوش تتقامي لمادرغ اسچگاري هونيتان اندفطر تنغروال ما تقول لي እንዲሁም የእርዳታ ህሎች በተከማቹባቸው ስፍራዎች ለሚገኙ ወገኖችም ቢሆን እርዳታው በሚፈልጉት ፍጥነት እየተሰጠ አይደለም ተብሏል። በመሆኑም ጉዳዩ የሚመለከታቸው አካላት በሙሉ የተሰበሰበውን ድጋፍ በፍጥነትና ለሁሉም ተደራሽ በሆነ መልኩ እንዲያሰራጩ ጥሪ ቀርቧል። የበንዲ እንዳለ ለቦረና ህዝብ ድጋፍ ለማድረግ ቃል ገብተው እስካሁን ድጋፍ ያላደረጉ ወገኖች ለተጎዳው ህዝብ በቃላቸው መሰረት ድጋፍ እንዲያደርጉ ተጠይቋል። በቦረና ያለው ድርቅ አስቸኳይ ድጋፍ የሚፈልግና ጊዜ የማይሰጥ መሆኑን ከግምት በማስገባትም ልግስናቸውን ለቦረና ህዝብ አስቸኳይ ቢያደርሱለት መልካም እንደሆነ ይችላል አስተያየት ሰጪዎች ተናግረዋል። በሌላ በኩል ደግሞ በትላዩ ግለሰቦች ስም በተከፈቱ የባንክ አካውንቶችና በየአካባቢው በበጎ ፈቃደኞች የተሰበሰበው ገንዘብ ግልጽኝነትና ተጠያቂነት ባለበት መልኩ ድጋፍ ላይ መዋል እንዳለበት በርካታ አስተያየት ሰጪዎች ሲናገሩ ተደምጧል። አክሎም ድጋፍ ያደረጉት ሰዎች ስም ዝርዝር እና የተሰጠው ገንዘብ መጠን በአግባቡ ተገልጾ በፍጥነት የድጋፍ ስራ ላይ እንዲውል መክረዋል። በመጨረሻም የሚመለከታቸው አካላትና በጎ ፈቃደኞች አሁን እያሳዩት ካለው አጋርነት በተጨማሪ ለቦረና ህዝብ ችግር ዘላቂ መፍትሄ የሚያመጡ ስራዎች ላይ ትኩረት እንዲያደርጉና እንዲሳተፉ ጥሪ አቀርባለሁ። ለድርቅ የሚሰጡ ምላሾችን በተመለከተ በኢትዮጵያ የገጠመው ድርቅ ለመቀልበስ የተቀናጀና ዕውቀትን መሰረት ያደረገ ምላሽ ያስፈልጋል ተባለ። በኦሮሚያ ቦረና ጉጂ ምራብ አርሲ ምስራቅ ባሪና ምስራቅ ሸዋ እንዲሁም በደቡብ ሀገሪቱ ክፍል ያጋጠመው ድርቅ እየተባባሰ መምጣቱን መረጃዎች ይጠቁማሉ። በእነዚህ አካባቢዎች ከፍተኛ የሆነ ውድመት በሰዎችና በእንስሳት ህይወት ላይ ደርሷል። በነዚህ በድርቅ በተጎዱ አካባቢዎች በቂና የተቀናጀ እርዳታ እየደረሳለም ሆኖ እንዲሁም ድርቁ መቀጠሉ ስጋትን ፈጥሯል። በተመሳሳይ በደቡብ ኦሞ ዞን ለድርቅ ተጋላጭ ወገኖች በቂ ሰብአዊ እርዳታ እንዳልቀረበላቸው ተዘግቧል። ደቡብ ኦሞ ዞን ለድርቅ የተጋለጡ አርብቶ አደሮች በቂ ሰብአዊ ድጋፍ እንዳላገኙ በደቡብ ክልል ምክር ቤት የሃመርና የኛንጋቶም ብሔረ ተወካዮች ለአሜሪካን ድምጽ ሬዲዮ ተናግረዋል። የሃመርና ኛንጋቶም ወረዳን ጨምሮ በዞኑ ከ330ሺ በላይ ዜጎች አስቸኳይ ጊዜ የምግብ እርዳታ ፈላጊዎች መሆናቸውም ተገልጿል። በሀገሪቱ በተለያዩ አካባቢዎች የገጠመው ድርቅ የተባባሰ ቀጥሎ ሙሉ በሙሉ ከቁጥጥር ውጪ ከመሆኑ በፊት ዕውቀትን መሰረት ያደረገ ምላሽ ያስፈልጋል ይላሉ አስተያየት ሰጪዎች። ድርቁ ሊቀጥል የሚችልበት ድል ሰፊ መሆኑን ያነሱት ለኦኤምኤን አስተያየታቸውን የሰጡ የዘርፉ ባለሙያዎች ተገቢ የሆነ የሀብትና የዕውቀት ስር ያላቸው ምላሽ ያስፈልጋል ብለዋል። መንግስት ይሁንኑ ለመተግበር የሚረዳ የህግና አስተዳደራዊ አመቻች መፍጠር ይገባዋልን ብለዋል። በአንጻሩ እንደዚህ አይነት ያደጋ ጊዜ ችግሮችን ለመወጣት የህዝብ ተሳትፎ አይተኬ ሚና እንዳለው የገለጹት አስተያየት ሰጪዎች ህዝቡ ይህንን ሚና መወጣት እንዳለበትም ተጠቅሟል።
በመጨረሻ ምርዳታ በማሰባሰብ ላይ የተባበሩ ያሉ አካላት ፍጹም ታማኝነትና ግልጽኝነት በሰፈነበት መንገድ ስራቸውን መስራት የህዝብን ተሳትፎ ለማስቀጠል ወሳኝ ነው ብለዋል። የኢትዮጵያ እንባ ጠባቂ ተቋም ሀገሪቱ በቀውስ ውስጥ ባለችበት በዚህ ወቅት የተጣለበትን ሀገራዊና ሙያዊ ኃላፊነት በጣሰ መልኩ እየሰራ ነው ተባለ። ተቋሙ በአንድ ቡድን ቁጥጥር ስር መሆኑን የገለጹት ምንጮች ከአላማው በተቃራኒ የፖለቲካ መሳሪያ መሆኑን የኦኤምኤን ምንጮች ጠቅመዋል። እስራዲን ሁሴን ተጨማሪ አለው። በኦሮሚያ ውስጥ የተከስተውን ድርቅ ጨምሮ በኢትዮጵያ የገጠመውን የሰብአዊ ቀውስ ተከትሎ የተለያዩ አገር በቀል መንግስታዊና መንግስታዊ ያልሆኑ ድርጅቶች የሰጡት ምላሽ በሰፊው በመተቸት ላይ ይገኛል። ተቋማቱ የብቃት እንዲሁም የተቆርቋሪነት ችግር ያለባቸው መሆኑን የተለያዩ አካላት ያነሳሉ። ኦኤምኤን ሰሞኑን ባገኘው መረጃ መሰረት የኢትዮጵያን ባጠባቂ ተቋም አገሪቱ በቀውስ ውስጥ ባለችበት በዚህ ወቅት ከፍተኛ በሆነ ያለው ስራ ተዘፍቋል። ተቋሙ በተደጋጋሚ በኦሮሞ ህዝብና በብሔር ብሔረሰቦች ፍላጎትና ጥያቄዎች በተቃራኒ ሆነ ብሎ ቆሟል ይላሉ ምንጮች። ምንጮች የኢትዮጵያ ህዝብን ባጠባቂ ድርጅት የአንድ ቡድን መገልገያ መሆኑን ያነሳሉ። በተቋሙ ዋና መስሪያ ቤት ውስጥ ካሉ 14 ዳይሬክቶሬት ውስጥ 11 የአማራ ብሔር ተወላጆች መሆናቸውን የሚናገሩት ምንጮች እነዚህ አመራሮች ተቋሙን የግል የፖለቲካ አቋማቸውን የሚገልጹበት መሳሪያ አድርገውታልም ብለዋል። እነዚህ አመራሮች በተደጋጋሚ ከኃላፊነታቸውና ከስልጣናቸው በመተላለፍ ጭምር የኦሮሞን ህዝብ ኢላማ ያደረጉ መግለጫዎችን ማውጣታቸውን የገለጹት ምንጮች በክልሉ የተለያዩ ችግሮች ህዝቡን ሲያጋጥመው ግን በዝምታ እንደሚያልፉም ተናግረዋል። በአገሪቱ የተለያዩ ክፍሎች እንደ ድርቅ፣ መፈናቀልና መሰል ሁኔታዎች ሲያጋጥሙ የመንግስት ምላሽ ከመገምገም አኳያ እንዲሁም ትኩረት እንዲሰጥ ግፊት ከማድረግ አንጻርም በተቋሙ ውስጥ በጣም አድሏዊነት ይታያል ብለዋል ምንጮች። ተቋሙ መሰል ጉዳዮች ላይ ግምገማ ሲሰራ በተለይም በኦሮሚያ ያሉ ጉዳዮችን በዝምታ ያልፋልም ብለዋል። በተደጋጋሚ የተቋሙ የቁጥጥር ስራዎች በአማራ ክልል እንዲወሰን ማድረጉን የገለጹት ምንጮች ለአብነትም በኦሮሚያ ባለፉት ዓመታት ብቻ የሚሊዮኖችን ህይወት ስላመሰቃቀለው የሰብአዊ ቀውስ አንድም ትርጉም ያለው ስራ በተቋሙ አለመሰራቱን ጠቁመዋል። በቦረና የገጠመውን ድርቅም የዚሁ ሰለባ መሆኑን የሚናገሩት ምንጮች ነገር ግን ይኸው ተቋም አፋን ኦሮሞ በፊንፊኔ ሊሰጥ ነው ሲባል የኦሮሞ ህዝብ ጥያቄና መብትን በመቃወም መግለጫ መስጠቱን ምንጮች አስታውሰዋል። የረሃብ አደጋ በተጋረጠባቸው አካባቢዎች የንጹህ ውሃ እጥረት ህጻናትን ለከፋ በሽታ ሊያጋልጥ እንደሚችል በተባበሩት መንግስታት ድርጅት የህጻናት ተራድኦ ድርጅት ዩኒሴፍ አስጠነቀቀ። ዩኒሴፍ እንደ ኮሌራ ያሉ በውሃ ወለድ የሚመጡ ገዳይ በሽታዎችን ለመከላከል በኦሮሚያ የውሃ ማጥራት ስራን በስፋት እየሰራ መሆኑን ገልጿል። የውሃ ማጥራት ስራ በአስቸኳይ እየተሰራ ነው ያለው በመንግስታቱ ድርጅት የህጻናት ተራድኦ ድርጅት ዩኒሴፍ ለዚህ ስራ የዩኤስኤድ ኢትዮጵያና የዩኒሴፍን ድጋፍ ምስጋና አቅርቧል። ዩኒሴፍ በረሃብ በተከሰተባቸው አካባቢዎች ንጹህ ውሃ ለማቅረብ ጥረት እያደረገ መሆኑንም ገልጿል። በመጨረሻም በሰሜን ኢትዮጵያ ያለው ግጭት መቆም መንግስት ወሳኝ ማሻሻያዎች እንዲያደርግ መሰረት መሆን እንዳለበት ተገለጸ። ይህን ያሉት የሰላምና ግጭት አፈታት ተመራማሪ የሆኑት ጌርት ካርቲዝ የሰላም ሂደቱ በኢትዮጵያና በአፍሪካ ያለውን የኃይል ሚዛን ጥያቄ ውስጥ ሊያስገባ የሚችል ወሳኝ ምዕራፍ እንደሆነ አስረድተዋል። እንዲሁም የአብይ አህመድ መንግስት 3 ወሳኝ ተግዳሮቶች ሊገጥሙት እንደሚችሉ ጠቁሟል። የመጀመሪያው ፈተና በአንድ በኩል ከትግራይ ኃይሎች ጋር ያለውን ግንኙነት ማጠናከር ሲኖርበት፣ በሌላ በኩል ደግሞ ከኤርትራ ጋር ያለውን ግንኙነት በተመጠነ መልኩ ማድረግ አስፈላጊ በመሆኑ ሁለቱን አቻችሎ ወደፊት ለመጓዝ የሚያደርገው ጥረት ላይ ሊገጥሙት የሚችሉ ፈተናዎች መኖራቸውን ገልጸዋል። በኦሮሚያና በአማራ ክልል እየተባባሰ የመጣውን ግጭት ለማስቆም መንግስት በሀገር ውስጥ ያሉ የተለያዩ የፖለቲካ ኃይሎች ግንኙነቶችን ሚዛኑን በጠበቀ መልኩ እንዲሆን ማድረግ ሌላው አስቸጋሪ ሁኔታ ነው ብሏል። በጦርነቱ የተነሳ በደህየውና በተከፋፈለው የማህበረሰብ ክፍል መካከል አንድነትና ህብረት መፍጠርም ራሱን የቻለ ተግዳሮት እንዳለው ተናግሯል። ጌርት ካርቲዝ እነዚህን ተግዳሮቶች ለመፍታት ዓለም አቀፍ ሀገሮች ኢትዮጵያን በገንዘብና የሰላም ግንባታ ፕሮጀክቶች መደገፍ እንዳለባቸውም ጠቁሟል። ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።